ሰላም ውድ የሁሉ በእኛ ቻናል ተከታታዮች በሙሉ እንዴት ሰምታችኋል? ዛሬ የማሳያችሁ እንዴት አድርጋችሁ በቴሌግራም ማስታወቂያ በመስራት ብቻ በጣም ብዙ ገንዘብ መስራት ትችላላችሁ ማለት ነው። መጀመሪያ ግን ምንም ከማውራታችን በፊት ሰብስክራይብ አድርጉ ብዬ እነግራችኋለሁ ማለት ነው። ምክንያቱም አሪፍ የሆነ ኮንቴንት እየሰራው ነው ለእናንተ ጊዜን ሰብቼ እየሰራው ስለሆነ እናንተም እኔን ሰፖርት ማድረግ አለባችሁ ማለት ነው። ሰብስክራይብ እታች ያለውን ሰብስክራይብ የሚል ቀይ በተን በመጫን እኔን ሰብስክራይብ ያድርጉ እላለሁ ማለት ነው። ዛሬ የምናየው በመጀመሪያ እንዴት ቴሌግራም ላይ አድቨርታይዚንግ መስራት ይቻላል የምትሉ ሰዎች አላችሁ። በቴሌግራም ብር መስራት የሚቻለው ባለፈው ሌላ ቪዲዮ ሰርቼ ነበር። ዛሬ ደግሞ ሌላ ቪዲዮ ላሳያችሁ የፈለኩበት ምክንያት በጣም ቀላልና ጊዜያችሁን የማይሻማ ስራ ነው ማለት ነው። ማለትም በሌላ አውቶ ፓይለት እንደማለት ነው። ምን ማለት ነው? ይሄ አንድን ነገር አክቲቭ ሳትሆኑ እናንተ 10 ሳትመላለሱበት ራሱ በራሱ የሚሰራ ነገር ማለት ነው። እንዴት ነው የምታደርጉት? ቻናል ወይም ግሩፕ በመክፈት ያላችሁን ተከታይና ያላችሁን ሜምበር በማብዛት ምን ታደርጋላችሁ? ማስታወቂያ አስተዋውቃለሁ፣ ፕሮዳክታችሁን ማስተዋወቅ ይቻላል ብላችሁ ፖስት ካደረጋችሁ በኋላ እነዚህ ሰዎች የእናንተን አክቲቭ ዩዘር እና ሜምበራቸውን በማየት ይመጣሉ ማለት ነው። እኔ እዚህ ላይ ሪሰርች ሰርቼ ነበር ባለፈው ለታ ቻናል ሊሸጥልኝ የፈለገ ሰው ነበር ማለት ነው። ይሄን ስንጠየቀኝ ማለት ነው ይሄ ሰውዬ 5000 ዩዘር እያለው ስንት ብር ጠየቀኝ? 3000 ብር ማለት ነው። አሁን ይሄን ሰውዬ በቀላሉ ስንመለከት ምን እያደረገ ነው ያለው ማለት ነው? ቻናል ሊሸጠው የፈለገው 5000 ሜምበር አለው፣ 2000 አክቲቭ ዩዘሮች አሉት። ይሄ ሰውዬ አክቲቭ ዩዘር ማለት እሱ ፖስት ባረገ ቶሎ 2000 ቪው ያገኛል ማለት ነው ይሄ ሰውዬ። ስለዚህ እናንተም የምታደርጉት የራሳችሁን ተከታይና ፋን ቤዝ በመጨመር እንደዚህ ሰውዬ ቻናል በመሸጥ ትችላላችሁ። አድቨርታይዝ ማድረግ ትችላላችሁ። አድቨርታይዝ እንዴት ነው የሚደረግና ስቴፕ ባይ ስቴፕ ቀጣይ እንገባለን። ግን ከመግባታችን በፊት አንድ ነገር መስራት አለባችሁ። እሱ ምንድነው? ሰብስክራይብ፣ ላይክ፣ በታች ደግሞ ኮሜንት ላይ ያልገባችሁና ያሳሳታችሁና ግራ የገባችሁ ነገር ካለ እንደሌላው ጊዜ ኮሜንት ያድርጉ ማለት ነው። አመሰግናለሁ። ቀጥታ ወደ እሺ፣ አሁን የሚከፈለን ቅድም እንደተነጋገር ነው በአድቨርታይዚንግ ስለሆነ መጀመሪያ ምን እናደርጋለን ማለት ነው። የማሳያችሁ በቻናል እና በግሩፕ ነው ማለት ነው። አሁን ቻናል እንከፍታ እንዴት እንደሚከፈትና አድቨርታይዚንግ እንዴት እንደምታደርጉ አሳያችኋለሁ። ወደ ጎን የሚነካውን ነክታችሁ ኒው ቻናል ካላችሁት በኋላ የቻናሉን ስም ታስገባላችሁ ማለት ነው። የምትፈልጉት አይነት የቻናል ስሙን እናንተ የፈለጋችሁት አይነት በኮንቴንታችሁ አምሳያ ግን ጥሩ ነው። ምን እናደርጋለን? አሁን ዋናው ስሙን ካስገባን በኋላ ዲስክሪፕሽኑ ላይ ምን እንላለን? አድቨርታይዝ ፎር አድቨርታይዚንግ ፐርፐስ በዚህ ስልክ ይደውሉ እንላለን። ምን ማለት ነው? ይሄ ሰው የሱን እቃ ሊሆን ይችላል፣ የራሱን ቻናል ሊሆን ይችላል፣ የሚሸጠውን ስልክ ወይ የሚሸጠውን ማቴሪያል ሊሆን ይችላል ማስታወቅ ይፈልጋል። ስለዚህ በእናንተ ስልክ ደውሎ እናንተን ያገኛችኋል ማለት ነው። ስማችሁ የቻናሉን ስም አስገባችሁ። ከዛ ምን ታደርጋላችሁ? ዲስክሪፕሽኑ ላይ ስልክ ቁጥራችሁን እና ፎር አድቨርታይዚንግ ፐርፐስ መሆኑን ታሳውቁዋላችሁ ማለት ነው። አሁን ምን ከፈትን? ቻናል ሆኖ እዚህ ጋር እንደምታዩት ፎር አድቨርታይዚንግ ፐርፐስ ብሎ 09 ይላል። ማለትም ፎር አድቨርታይዚንግ ፐርፐስ ብላችሁ የፈለጋችሁትን የስልክ ቁጥር ማስገባት ትችላላችሁ። ያ ሰውዬ ብሩን ለምሳሌ በካርድ መልኩ ሊልክላችሁ ይችላል ማለት ነው። ደውሎ ካናገራችሁ በኋላ በካርድ አማካኝነት ሊልክላችሁ ይችላል ማለት ነው። ይሄ ማለት በጣም ብዙ ስራ እየተሰራ ነው ያለው ማለት ነው። በዚህ የተለያዩ አበሾች በዚህ ስራ ሲሰሩ አይቻልም ማለት ነው። ባለፈው ለ4000 ሰብስክራይበር 300፣ 400፣ 1000 ብር የሚጠይቁ ሰዎች አሉ። እዚህ ጋር እንደምታዩት ኒው ግሩፕ መክፈት ትችላላችሁ። ኒው ግሩፕ ካላችሁት በኋላ ለምሳሌ አድ የምታደርጉት ሰው ሊኖር ይችላል። ከኮንታክታችሁ ውስጥ አንዱን አርት ካረጋችሁ በኋላ
የግሩፑን ስም ታስገባላችሁ ማለት ነው። የፈለጋችሁትን ግሩፕ ስም ሊሆን ይችላል። እኛ ግን ዝም ብለን ሁሉ በእኛ እንለዋለን፣ ምክንያቱም ቻናላችን ስለሆነ። በዚህ አማካኝነት ሳናልፍ ሰብስክራይብ ማድረግ እንዳይረሱ። የተለያዩ አሪፍ ኮንቴንቶች እናወጣለን። አሁን አሪፍ ቴክኖሎጂ ቪዲዮዎች ላይ እየሰራሁ ነው ማለት ነው። አሁን እዚህ ጋር እንደምታዩት የፈለጋችሁትን አድ ሜምበር ማለት ትችላላችሁ። እዛ ጋር ነጥብ ያለውን ክሊክ ካደረጋችሁ በኋላ ከዛ አድ ሜምበር ብላችሁ ኮንታክታችሁ ላይ ያለውን ሰው አድ ማድረግ ትችላላችሁ ማለት ነው። የቻናሉ ግሩፕ እንዲበዛላችሁ። አሁን ደግሞ እዚህ ጋር ፎር አድቨርታይዚንግ ፐርፐስ ለምትፈልጉ፣ አሁን ግሩፕ ማለት የተለያዩ ሰዎች ኢንጌጅ የሚያደርጉበት ወይም የሚነጋገሩበት ማለት ነው። እርስ በርስ ማውራት ይችላሉ። አሁን እዚህ ላይ ብዙ ህዝብ በበዛ ቁጥር ተመልካቹ ይበዛል ማለት ነው። ይህ ሰውዬ የእናንተን ምን ያህል ተከታይ አላቸው፣ ምን ያህል ተመልካች አላቸው የሚለውን አይቶ ነው ማስተዋወቅ የሚፈልገው። ስለዚህ ፎር አድቨርታይዝመንት ፐርፐስ ኮንታክት ሚ ካላችሁ በኋላ 09 ብላችሁ ስልካችሁን የእናንተን ታስገባላችሁ ማለት ነው። ይህም ሰውዬ የእናንተን ኮንቴንት አይቶ ማለትም እነዚህ ሰዎች እንዴት ነው በቻናላቸው ምን እየሰሩ ነው የሚለውን አይተው ወይም በግሩፓቸው ምን ያህል ሰው ተከታይ አለ፣ ምን ያህል አክቲቭ ዩዘር አላቸው፣ ምን ያህል ሜምበር አላቸው የሚለውን አይቶ በቀን እስከ በጣም ብዙ ብር ልትሰሩ ትችላላችሁ ማለት ነው። ለምሳሌ 5000 ተከታይ ቢኖራችሁ በወር እስከ በጣም ብዙ አድቨርታይዚንግ ካላችሁ ማለት ነው፣ ብዙ አድቨርታይዘሮች ወደ እናንተ ተስበው የሚመጡ ከሆነ፣ ብዙ አክቲቭ ዩዘሮች ካላችሁ በቀን እስከ 5000 በላይ ብር ልትሰሩ ትችላላችሁ ማለት ነው። ማለትም የእነሱን ፕሮዳክት በማስተዋወቅ ብቻ። ይህ እንዴት ነው የምታደርጉት? እነሱ የሚልክላችሁን ፕሮዳክት ወይም ማስተዋወቅ የሚፈልጉትን ነገር ሲልክላችሁ እናንተ እንደገና መልሳችሁ ወደ ቻናላችሁ ትለቁላችኋላችሁ። ከዛ የእናንተ ተከታታይ የሆኑ የቻናሎቹ ተከታታይ የሆኑ ሰዎች ባዩት ቁጥር አክቲቭ ዩዘራችሁ ከስር ይታያል። ከዛም ይህ ሰውዬ ብር ይከፍላችኋል ማለት ነው። የሚሰራው ቀላል ገንዘብ አይደለም ማለት ነው። አሁን የዛሬ ቪዲዮአችን ይህን ይመስል ነበር። በቀጣዩ አሪፍ የሆኑ እንደዚህ አይነት ኮንቴንቶች ስለማቀርብ እናንተን የሚረዳና የሚያግዝ አይነት ኮንቴንት እያቀረብኩ ስለሆነ እኔ ሰፖርት ማድረግ እንዳይረሱ፣ ሰብስክራይብ በማድረግ ዛሬ ያየነው እንግዲህ እንዴት ቴሌግራም ላይ አድቨርታይዝ በማድረግ ወይም ማስታወቂያን በመስራት እንዴት ብር መቀበል እና ማግኘት እንደምንችል ነው ማለት ነው። በጣም ቀላልና አሪፍ የሆነ ዘዴ ነው ያሳያችሁ ማለት ነው። እንደዚህ አይነት አሪፍ ቪዲዮ የሚወዱ ከሆነ አሪፍ እናንተን አፕግሬድ የሚያደርጓችሁና የሚያሻሽላችሁ ቪዲዮ የምትፈልጉ ከሆነ ማን ጋር መምጣት እንዳለባችሁ ታውቃላችሁ ማለት ነው። ሁሉ በእኛ ቻናል ብያለሁ። ሰብስክራይብ ያድርጉ።